فنقل ديت تمسرته لمن تمسرته يميلو لمبرات مقرر له انقدي يتقرى حزب عندما تاوكوت إثيوبياوي نو إثيوبياني مسرته إثيوبيا سيطرى يتقرى حزب عبرو يميطرى የራሱ ቋንቋ ባህል ስልጣኔ ያለው ህዝብ ነው ባለፉት አመታት ባለፉት ግዚያትም የተለያዩ ጭቆናዎች ደርሶት ልክ እንደማንኛውም ኢትዮጵያዊ የራሱን ትግል ሲያካሂድ የኖረ ህዝብ ነው ስፔሻሊ ደግሞ 17 አመት የትግል ታሪክ ላይ በደሙ ደማቅ ታሪክ ጽፎ ያለፈ ህዝብ ነው ከኔ በላይ የሚያቁ ታጋዮች እዛ ላይ ፓርቲሲፓንት የነበሩ ሰዎች አሉ እንግዲህ የትግራይ ህዝብ 17 አመት ትግል ያደረገበት ዋና አላማ የሚባሉት ዲሞክራሲ ለማምጣት እኩልነት ለማምጣት መልካም አስተዳደር እንዲረጋጋት ልማት እንዲረጋጋት ነው 60 ሺህ ልጆችን የሰዋው 120 ሺህ ልጆችን ያቆሰለው ግን ይሄ ተረጋግጧል ወይ አልተረጋገጠም ነው ጥያቄው ስለዚህ የትግራይ ህዝብ ባለፉት 30 አመት የህወሓት አገዛዝ እነዚህ ነገሮች አልተመለሱም ብለን ነው እናምነውኛ ፈንቅል በዚህ ሂደትም ባለፉት 30 አመታት ውስጥ በትግራይ ውስጥ የተለያዩ እንቅስቃሴዎች ነበሩ በሰላማዊ ትግል በዲሞክራሲያዊ መንገድ የመኮር ድርጅቶች ነበሩ ለምሳሌ አረና ትግራይ ይወሰዳል አሁን ዶክተር አርጋው በርሄ የሚመሩት ዲፓ አለ በትግራይ ውስጥ ወደ 10 ፓርቲዎች የሚጠጓሉ ህወሓት ግን ሁሌ አንድ አይነት ሐሳብ አለው በሐሳብ የሚያምን ድርጅት አይደለም ከሱን ሐሳብ ካፈነገጥክ በጠላትነት የመፈረጅ ልምድ አለው አንተ የተለየ ሐሳብ ካቀረብክ የትግራይ ህዝብ ጠላት ነህ ጸረልማት ኃይል እያለ ታርጋ በመለጠፍ ድርጅቶችን ሲያሰቃይ እንደነበረና አሁንም ያ ነገር እንደቀጠለበት ሁላችን የምናውቀው ጉዳይ ነው ስለዚህ ያ በሰላማዊ መንገድ ሲደረግ የነበረው ትግል ውጤታማ አልሆነም ውጤታማ ሊሆን ያልቻለው የሰላማዊ ትግል ጥንካሬ በማጣት ሳይሆን በህወሓት አምባገነንነት ነው ለምን ህገ መንግስት የሚለው ሌላ ህወሓት የሚለው ሌላ ነው በህገ መንግስታችን የተቀመጡ አንቀጾች አሉ። ማንኛውም ፓርቲ በሰላማዊ መንገድ መታገል ይችላል። የሐሳብ የፈለገውን ሐሳብ ማራመድ ይችላል ይላል። ይሁን እንጂ በዚህ ህወሓት አልታደለም። የተለየ ሐሳብ ያቀረቡ ሰዎች ወደ እስር ቤት በመወርወር ይታወቃል። ለምሳሌ እኛም በሰላማዊ ትግል ያለፈንን አብዛኞቻችን እዚህ አለን። እኔም እንደገለሰብ አረና ላይ ነበርኩ። በአረና ስንታገል ብዙ ግፍ ደርሶብናል። ያው ከኛ በላይም የተገደሉም አሉ። መኪና ተገጭተው ብዙ መከራ ይደረሳቸው አሉ። ስለዚህ በእኛ እምነት የትግራይ ህዝብ የከፈለለት አላማ አልተሳካም። ስፔሻሊ በጥቂት ቡድኖች ተቀልብሰዋል ነው የምንለው። የወንድሞቻችን ደም ከንቱ ቀርቷል ነው የምንለው። ለምን ወንድሞቻችን የሞቱት የትግራይ ህዝብ በኢትዮጵያውነት ሆኖ እኩል ከብሔር ብሔረሰቦች በእኩልነት እንዲኖር ኢትዮጵያ የምትባል ሀገር ባይተዋርነት እንዳይሰማው እሱ መስራች እንደሆነ እንጂ ህወሓቶች እንደሚያስወሩት የውስጥ ንትርክት በማምጣት ከሌሎች ብሔር ብሔረሰቦች በማጣላት እገለጠላት ነው ትናንት እንደዚህ ያደርገ ነበር እየተባለ ዶክመንተሪ በመስራት ህዝባችን የኢትዮጵያውነት ስሜቱ እንዲተው በፍራቻ እንዲኖር ሁሌም ተከበብክ ሁሌም ጠላት መጣ የሚል ፕሮፖጋንዳ እየነዙ ይገኛሉ ስለዚህ ፈንቅል እንዴት ተመሰረተ ፈንቅልስ ምንድነው ብንል ያው በተደጋጋሚ በሚዲያዎች ተናግረናል ያው እንግዲህ ፈንቅል ማለት በአማርኛና በትግርኛ አንድ አይነት ትርጉም ነው ያለው ፈንቅል ማለት አንድ የተደራጀ ኃይል ማስወገድ ማለት ነው መፈንቅል ማለት ነው በዚህ ላይ ሁለት ትርጉም ነው ያለው ለምን እንደው ፈንቅል ያልነው አንድ ፈንቅል ያልነው አንድ በትግራይ ውስጥ ሁላችን በኢትዮጵያ ውስጥ የሚታወቅ ስመ ገና ነው ጀግናው ኃይሉ ማርያ እሱን ለማስተዋወስ ነው ቅጥያ ስሙ ነው ፈንቅል በ17 አመት የትግል ታሪክ ላይ በነበረው ጀግንነት በሰራው ስራ ራየቶት እንዲሞጀረቶት ፈንቅል ብለው ነው ስም ያወጡለት ስለዚህ ሁላችን እንደምናውቀው ኃየሎምን በዚህ በፖለቲካ ሲራ ከተገደሉና ካጣናቸው ጀግኖች አንዱ ስለሆነ የታገለለት ዓላማ በጥቂት ሰዎች ከንቱ ስለቀረ እኛ ያን ግብ ለማድረስ ፈንቅል ብለን ተነስተናል ማለት ነው። ስለዚህ ፈንቅል ሁለት አይነት ሚኒንግ አለው። አንዱ የተደራጀ ኃይል ማፊያ ቡድን ማስወገድ ሲሆን ሁለተኛው ደግሞ የጀግናው በትግራይ ውስጥ ሁላችን የሚያግባባን በሽረብት የሄደ ኃየሎም ተወዳጅ ነው ሁመራብት የሄደ ተወዳጅ ነው አጋመ ብትሄድ ተወዳጅ ነው እንደርታ ብትሄድ ተወዳጅ ነው ራያ ብትሄድ የባሰ ነው ኢትዮጵያ ውስጥ ብትሄድም ኃየሎ ማርያም የማያቀ የለም ስለዚህኛ በእኛ እምነት ኃየሎ በፖለቲካ ሴራ ነው የተገደለው ብለ ነው እናምነው ለምን የራሱ ሂደት አለው የምከኔ በላይ የሚያቁ ሰዎች አሉ በህይወት አሉ አንድ ቀን በታሪክ ያስቀምጣል ብያስ አስባለሁ አንድ ጀነራል ዝም ብሎ በአንድ ሆቴል አይገደልም እንግዲህ አገዳደሉን ብቻ ሳይሆን የፍርድ ሂደቱም ትክክል አልነበረም
بمن مچه تفرده قدائن ده هنا يميل حساب جيك الروبنا قرية الله سلازي نيا جاقنا اتشن مچم سمسطة وطا بجاقنا سمهونا اللبت بلن سلاسة من فنقل بلنوان سلازي فنقل ديت مسرته انسا حساون ديت متا ودمي لو سقابا ياون قدي هو واحد ستقاوم هلت عينة عمارات ادل لمي قتمه بتقرأي وست سبشالي تبقى وست من ببرا وي ودا سريبت ورور الله وي تقدل الله እኛ እንዳጋጣሚ ሆኖ 2007 ዓመተ ምህረት ወሃትን ስለተቃወምን በሰላማው መንገድ የሌለ ታርጋ ተሰጥቶን እስሪ ቤት ተወረወርና እስሪ ቤት በነበርንበት ጊዜ በኢትዮጵያ ውስጥ የተቀጣጠለ አመጽ ነበር ያ አመጽ ወሃትን ከ4 ኪሎ ያባረረ ቄሮና ፋኖ ኦሮ አማራ የሚል ጥምረት ሁላችሁም የምታውቁት ነው ስለዚህኛም እዛ እስሪ ቤት ሆነን እየተደበቅን ስፔሻሊ ኢሳት ቴሌቪዥን እናይ ነበር በዛን ከስቃሴ ነበርና እና እድሉ ለማውጣት እድሉ ከዚህ ስቤት ለማውጣት እድል ካጋጠመን ልክ እንደዛ አይነትን ከስቃሴ የትግራይ ህዝብ ያስፈልጋዋል የትግራይ ወጣት ካማራ ወጣት ከኦሮሞ ወጣት አያንስም ይህ ምርጫ የሚለው ውሃት እቃቃ ጨውታ ነው ምክንያቱ ሁሌ እንዳጭበረበረ ነው 100% አሸነፍኩ የሚል ድርጅት ከሱ ጋር ምርጫ መቅጠም ማለት የማይሆን ነገር ነው ስለዚህ ፈንቅል ብለን መጀመሪያ አስረብየት ሐሳቡ አመጣ ነው እስሪ ቤት ከእስሪ ቤት ከወጣን በኋላ ህይወት ወደ የፊናችን መራችን ግማሾቻችን ወደ ውጭ ወጣን ግማሹ ደግሞ እዚህ ቀረ ከዛ ማህበራዊ ሚዲያ ተሰባሰብና ያንቅስቃሴ እናምጣው ብለን ፈንቅል ብለን መሰረትን ማለት ከዛ በኋላ ኢትዮጵያን ተቀበሉት የትግራይ ህዝብ ተቀበለው የትግራይ ወጣት ተቀበለ ስለዚህ ያመሰራረቱ ከ3 እና 2 አመት በፊት የተመሰረተ ነው ስለዚህ ፈንቅል የተመሰረተበት ዋና አላማ አንድና አንድ ብቻ ነው ለ30 አመታት ለ45 አመታት በትግራይ ህዝብ ጫንቃ ተጭኖ ያለው ዲክታተር የማፊያ ቡድን የሰፈር ስብስብ የሰባት ዳይናስቲ ሆነው ህወሓት ከስልጣን በማስወገድ ትግራይ በኢትዮጵያ ስር ሆና ህዝባዊ ዲሞክራሲያዊ የሆነ መንግስት መመስረት ነው እኛ አላማ ፈንቅል ፖለቲካ ድርጅት አይደለም እኛ የኢኮኖሚ ፖሊሲ የፖለቲካ ፖሊሲ የለንም ሆነ የኛ ፖሊሲ አጀንዳ አንድና አንድ ብቻ ነው ህወሓትን ማስወገድ ምክንያቱ ህወሓት ሳይወገድ ስለ ፖለቲካ መታሰብ አይቻለም ስለ ኢኮኖሚ መታሰብ አይቻለም ስለ ህዝቦች አብሮ መኖር መታሰብ አይቻለም ስለዚህ የኛ ዋናው ፕራይመሪ ጎላችን ዋና አላማችን የኢትዮጵያ ጠላት ኢትዮጵያ አንድ እንዳትሆን ኢትዮጵያን ለማፈራረስ አሁንም ተግቶ እየሰራ ያለ ህወሓትን ማስወገድ ነው ይሄና ይሄ ብቻ ስለዚህ ፈንቅል የተመሰረተበት ዋና አላማ ይሄ ነው ምን ሰራንስ ካሁን እነሱ እንደሚሉት በሶሻል በማህበራዊ ሚዲያና በየሚዲያው እየወጣን ስለ ፈንቅል መናገር ብቻ አይደለም ትግራይ ውስጥ ተሞክሮ የማያቅ ትግራይ ውስጥ ተደርጎ የማያቅ አይነት እንቅስቃሴ ነው ያደረገ ያለው ፈንቅል አብዛኞቻችሁ የሚዲያ ሰዎች የምታውቁት ነው ወደ ትግራይ ከገባንበት ከ6 ወር በፊት ጀምረን ትግራይ ውስጥ የትግራይ ህዝብ በጣም ያሳዝናችሁ ነገር 60 ሺህ ልጆችን ሰውቶ 120 ሺህ ልጆችን አቁስሎ ሰልፍ አይፈቀድለትም የትግራይ ህዝብ በሕገ መንግስታችን አንቀጽ 30 ሰላማዊ ሰልፍ መብት ነው ዲሞክራሲያዊ መብት ነው የትግራይ ህዝብ ግን ልጆችን ሰውቶ ያን መብት እንኳን ተረጋግጠለትም የትግራይ ህዝብ ህወሓት ለመደገፍ ብቻ ነው ሰልፍ የሚፈቀድለት ህወሓት ለመደገፍ ብቻ ነው ሰልፍ የሚፈቀድለት በትግርኛ ዋዕሮ ማለት የሴታን በሳ ማለት ነው እነዛ ጀግኖች ግን በትጥቅ ትግሉ ግን ስንት ተአምር የሰሩ ስንት ጀግንነት የሰሩ ናቸው አንድ የጸጥታ ኃይል ግን ትግራይ ውስጥ 50 ሴቶችን ደፈር አደዳው ያን ድምጻችን እናሰማ ብለው ሲወጡ ሴቶችን ተከለከሉ ትግራይ በእኛ እምነት የምድር ሲኦል ነች ለካድሬዎች ለስብስቦች የተመቸች ለትግራይ ህዝብ ግን አመቀላ ነች ትግራይ ህዝብ አልተመቸውም በ30 አመት ውስጥ በሄራው ውርደት ደርሶታል ያ በሰራ በታታሪነት የምትታወቀው ህዝብ አሁን በለማኝነት ነው የሚታወቀው አዲስ አበባ ውስጥ የሚለምነው የትግራይ ተወላጅ ነው በጣም ዝቅተኛ የሆነ ስራ የሚሰራው የትግራይ ወጣት ነው ጨርቅ የሚያዘረው የትግራይ ወጣት ነው እነሱ እንደሚሉን 11% አደግን መንገድ ሰራን የሚሉት እነሱና ዘመዶቻቸው በእነሱ ኔትወርክ በተያያዙ ሰዎች ስለተለወጡና ስላደጉ የትግራይ ህዝብ አደገ ማለት አይደለም እኛም ያጥያቂ አንግበን ነው የተነሳ ነው እውነት ለመናገር በነግራችሁ
تقرأ يستعون كتب يا ملو كفتين يا دهنت يالله تقرأ يستنو سو يستنات السمن تراسات شو بام منوت سو يستنات السمن تي تقرأ يهز بس يفتنات نو منو عشر كيلو وعيرة وعيت أجب هي تسطح نو منو بيجيب يا يست يالله كفتين يا يسدت متن تقرأ يستنو بزي ساعة باهون ودقيقة سعودي عربي النايمن أربعة ولتشي تقرأ يتهول لاجوج راح قطعت شو بارب عرات ديغري سلشيت ساسرو يجنيال النزيجين يتقرأي ميديا وش دمس هو نوعات يتقرأي هزبجن يتقرأي ميديا للنزي دمس هو لا شوياك الندمس هو يانا النتقرأي تلفزيون يحوى حتى لسانا جو يتقرأي هزب لسان هو نوعاتكم إن يام يانا وندن التقبل هو تاچن النسات يتقبل بثي الله علامة يننا يبتشانو سلزي فنكل النزي نجروش لما استكاكل نو يتنساو حواحاتن بزي مدرس كلا سلا ميديا نس النت سلا ديمقراطي سلا هزبوش عورو النت ماورات هاي تشال اهونم الزاج الزاج كوشتاي مفتر وبامولو مازاجاتشو اقسم هوتيلو بلانيت هوتيلو بنيا امنت برغت اني النت سلا زي فنكل يوت عطوش عدرجا جتن كسك عسينو وانا علاماتش دقاق مين دم النكرو اهون انيا قراسي اقابون اندان دي والكاي ترايا من امني لانو أني أسأل سؤال ملكتنا، ودزال مكبات مجمري أو دهولم دردرنا نكجرن قال مكبات، هو واحد الناس وجد علبن، بلنو من نامنو هو واحد سكال توجد درس، يتلاقي أيو عينت إياك أو يتلاقي أيو حسابك ليرامدو أيشلو، ما كنا هذا واحد أو يتهاوي ديمقراطية مبالغ ساسابالو، بس زاي تتأمل كنا شو، أو يتهاوي ديمقراطية مالت من مالتنا، جروح من بوتان دم ياسام مم إنينو ما كلهنو ميلن. يعني جروان أيهم ما قو يتبوت عندما يسمى من يننا يتبوت عندما تتكك عند اللبت هو حتى جند زناتو يتقرأ يهزب جربا يتبوت عندما يكو نحن من ناقو يحسس ساسب كهذا درجت يحسس ساسب كتت أمك وسويج بتأرب بيزا زوريا كوش بله من نجادر عاي تعلم سلازين ديت ما وقعد اللبات شو هزب أو إن بيتني نت بمفتر وتحتو جن بما درجت لك أرونا فانو ندار الرقابة تقرأي وست ماس وجدي تشالال يتشالال بتشاس أيون وده تقرأ قبلنا أساي تنال بتقرأي وست درجوا يا ماي درجن كسكاسي كوت درجوان قراري تقولك أيتلاي سوستك أن ملو منكر تزكتوان تنان توجرة تزكتوان ما حانسا شرلاي زت إنك أن تزكتوان يا peaceful violence نو سلزي فنك علم أخونم وده تقرأ يمن قباب بتك أن وزاري تقلاتين ولا لك درجة مش شجع قربت تقلاتين فري ما فربت هو حاتي يم الناس وقربت كأني أقرب بهونو يا تقرانو بريس كونفرنس نو مالت النا فنكل أهونم تدرج توال فنكل مني تبقى كي تبقى أنا مني تبقى كمان دنا كل يوم دقق مني من نجارو عندك على لاني هوني دقق معي سلتشين هو حاتي يقارات على تشين يا إثيوبيا تلات هوجاتنا يا إثيوبيا بهراو تكما أسالفوا يمسات هوجاتنا كإثيوبيا تاريخها ويتلاتو تجمسات هوجاتنا سلزي تقرأي حزب هوجات يبدلوا تقرأي وست هوجات سكالة درس إثيوبيا سلامتون هلا تشين قديتا لب يفنكل قديتا يتقرأي قديتا بتشارل يا إثيوبيا عن قديتا نو يا وبزوس وتشارل شكرني بلا يمتاعك ويتشاجر بدم بات أنت يتجنب باتشاجر نج النسون دميلوت النسون دمي أورت هذا اللهم النسو بعد دبابة مس أفتشوا أتمو يجيب أم تبال هاجر عز إيه من ليك هول التنيا علمت أرنت يفتر وات هاجر نتش بلوس فوال دكتور لي أجزء يشلا سلاس إيش واسد دس عم تمرد تكلم كرمو تكلم مستر ملزي ناوي سافوت مس أفلا يلا يسوس شامة تاريخ ميت بالوشيت ناو بلو يجيب أم نتيا كارو مريو تشلو جنا هذا اللهم تككلني ناو يتبقى سوستشا عمد تاريك الزبالة يالات هاقر بدا من نبات انت يتغنباج يا افريكا تمساليت ينس انت تمساليت يونيش هاقر ميش سلازي فانكلم با يتبقى انت ايدراد يتقرى هزب تكم با يتبقى سر يرقى قتال بلون اميام يتقرى هزب يتبقى مسراج نو يتقرى هزب كا يتبقى منتلو حيل يلم لنور ما يتلم يتبقى انت كو بتلا يجزي اسم سكروال يتقرى هزب يتبقى بدروغ زي ما بعد كذي ستة ورد دم لقسوان، قندت قرعة حسوا عندس
ከግብጾች ገጥመዋል መተማ አንገቱ ሰጥቷል አጼ ዮሐንስ እነሱ የውሸት ንትርክ ያመጡ ለህዝቡ አሁን ቢያስተምሩ ስለዚህ ፈንቅል ይህ ዳር ለማድረስ ላይመለስ ተነስተዋል ኢትዮጵያውያን ከጎናችን በመሆን ድጋፋችሁ እንድትቸሩና እንቅስቀሳችን ከዛሬ ቀን ጀምሮ ያው ጀምረናል ወደ ላቀ ደረጃ እንደምሽጋገርና በርግጠኝነት እኛን ልሞት እንችላለን የተለያየ ሙከራዎች ያደርጉልን ነው እንኳን እኛ ተራ ሰዎች ለዚች ሀገር ስንት የሰሩ ጀግኖች ሙተዋል ጀግና ይሞታል ምን ማለት አይደለም ወት ታሪክ ሰርተህ መሞት ያባቶቻችን ነው እነሱ አሁንም የተናቆልን ነው የተለያየ ሙከራዎች ያደርጉብን ነው ነገ ጠዋትም ሊገድሉን ይችላሉ ግን ሐሳብ ካለ ያ ሐሳብ ወደ ኋላ አይመለስም ሰው በሰው እየተተካ ነው የሚሄደው እንጂ ዛሬ ይስሐቅ ወይ ሚኪ ወይ የማነ ስለተገደለ ፈንቅል ወደ ኋላ አይመለሳል ማለት አይደለም እንዳውም ለኢትዮጵያ መሞት ክብር ነው እኔ ታሪክ መምህር ነኝ ብዙ ጀግኖች ሙተውላታል ይቺ ሀገር እነሱ እንደሚያስወሩት የውሸት ታሪክ ሳይሆን እንደነሱ ባንዳ የሚሉን ሳንሆን እኛ የባንዳ ልጆች አይደለንም እኔ ባንዳ ልጅ አይደለሁም አያቴ ቅድመ አያቴ አድዋ ላይ ለኢትዮጵያ ብሎ የሞተ በኢትዮጵያውነቱ የማይጠራጠር ነው እንግዲህ ስለዚህ ኢትዮጵያውያን አግዙን ፈንቅል ተጀምረዋል እንቅስቀሳው ቀጥሏል በርግጠኝነት አንድ ቃል ምገባላችሁ በአጭር ጊዜ ውስጥ ጉሃት ይወገዳል ሰላማችን ይመለሳል አውሮነታችን ይመለሳል የተነፈግነው ፍቅር የተነፈግነው አንድነት ሆን ብለው እንድንጠራጠር ያደረጉን ተማምነን የምንኖርባት አገር እንደምትሆን ባለሙሉ ተስፋ ነኝ አመሰግናለሁ ብዙ ዘመን እንደታገለ ሽማግሌ አንዳንድ ነገሮች አካፍ ለማካፈል ወዳለሁ በአራት ነጥቦች ላይ ሐሳብ ልስጥ አጠራጠር አርጌ አንደኛ በኢትዮጵያ ያለው አሁን ትልቁ ቅራኔ ምንድነው የሚለው ነው ሁለተኛው ጦርነት ይያሉ የሚቀሰቅሱ ኃይሎች ለምንድነው ሶስተኛ በዚህ በጦርነት ቅስቀሳ ማህል ምርጫ የሚሉ ደግሞ ለምንድነው አራተኛ መገንጠል የሚባለው ዝባዝንኪ የሆነ ሐሳብ ምንድነው ትርፉ በሚሉት ነጥቦች ላይ አስተያየት ልስጥ ጊዜ ባልሻማ የፈንቅሎች ጊዜ ባልሻማ አጠራጠር አርጌ ነው እማቀርባቸው በኢትዮጵያ ውስጥ ያለው ትልቁ ቅራኔ አሁን በለውጥ ፈላጊና በለውጥ አደናቃፊ ኃይሎች መካከል ነው በጥቅሉ ሲታይ ኢትዮጵያ እንደምታውቁት ለብዙ ዘመናት ላለፉት ስርዓቶች የጭቆና ስርዓት ነው የነበረው አንድም ጊዜ የኢትዮጵያ ህዝብ መብቱ ተጠቅሞ ፍትህ አግኝቶ እድገት አግኝቶ በልጽጎ አገሩ ላይ ኮርቶ ተንደላቆ የኖረበት ጊዜ አልነበረም በሙሉ ስርዓቶች ያለፉት ስርዓቶች የጥቂቶች ነበሩ የህወሓት ያደግም የጥቂቶች ስርዓት ሆኖ አምባገነንነት አንግሶ ድህነት ያው ሲገለጥ ነበር በእነ መምህር የማነ ከሰዎች በታች ከድህነት ወለል በታች የሚኖረው ህዝባችን ብዙ ነው ከኢትዮጵያ ህዝብ ደግሞ የሚበዛው ትግራይ ውስጥ ያለ ነው ይሄ በአሃዛ የሚረጋገጥ ነው ስለዚህ ይሄንን ስርዓት ለመለወጥ ለውጥ መጣ ሁሉም የሚያሳትፍ ሁሉም እንደ የፈለገው ሐሳብ ሊያንሸራሽር የሚችል ሁሉም ተደራጅቶ ለለውጥ ሊተጋ ሁሉም በሆነ ባልሆነ የማይታሰርበት የማይገረፍበት የማይገደልበት ስርዓት እንፍጠር የሚል የህወሓት ያደግ አምባገነንነት ያንገፈገፈው ለውጥ በኢትዮጵያ ህዝቦች በኢትዮጵያ ወጣቶች መጣ ስለዚህ ይሄን ለውጥ ያልፈለጉ ኃይሎች እንደ ድሮ ለመቀጠል የሚፈልጉ ኃይሎች ደግሞ የለም መቆም አለበት ይሄ ለውጥ ብለው ተክተው እየተንቀሳቀሱ ነው ያሉት ስለዚህ
ትልቁ ቅራኔ ምን እንደማየው አሁን ኢትዮጵያ ውስጥ ያለው ቅራኔ በለውጥ ፈላጊው ኃይልና በለውጥ አደናቃፊው ለውጥ እንዳይመጣ የሚገታ ኃይል መካከል ነው ወደ ድሮ ሊመልሰን በሚፈልግና ወደፊት ሊሄድ የሚፈልግ ኃይል መካከል ነው ትልቁ ቅራኔ ሌሎች ችግሮች በዚህ ቅራኔ መሃል የተንጠለጠሉ ናቸው ስለዚህ አሁን ሚናችንን መለየት አለብን ወይ ከለውጡ ጋር ወደፊት እንራመድና ለሀገራችን ለህዝባችን መፍትሄ እንፈልግ ወይ ወደ ኋላ እንመለስ ወደ ነበርንበት ያምባገነነት ስርዓት እንመለስ ብለን እዛ ላይ መሰለፍ ታሪክ የራሱ ጉዞ አለው የእድገት ጉዞ አለው ይሄ ወደ ኋላ ሊመለስ የሚፈልግ ኃይል ሁሉ ጊዜ ይፈጃል እንጂ ወዳቂ ነው ይወደቁም ያያየናቸው ስለዚህ ይሄ ትልቁ ቅራኔ ተገንዝበን በዚህ ቅራኔ መካከል ሰልፋችን ማሳመር አለብን አንድ ነጥብ ሁለተኛው ነጥብ ጦርነት ተከባሃል የትግራይ ህዝብ ተከባሃል በምስራቅ ያፋር ኃይል በደቡብ የፌደራል ኃይል በምዕራብ የአማራ ኃይል በሰሜን የኤርትራ ኃይል ከቦሃል ሊወጋህ ነው ተነስ እያሉ በሌለ ጠላት ፈጥረው ጠላት ቀርጸው ህዝቡን እያነሳሱት ነው ያሉት በዋጃና በቆቦ አካባቢ ምሽግ ቆፍረዋል በየአካባቢው 250 ሺህ የሚሆን ወጣት ስራ እንደ መፍጠር ትምህርት እንደ መፍጠር ያንን ስራ አጥነቱን ኤክስፕሎይት አድርገው ተጠቅመው ና ደሞዝ አለ ና ተሰለፍ ይያሉ የ13 አመት እድሜ ያላቸው ልጆች ያስተጠቁ ለጦርነት እየጋበዙ ነው ያሉት ከማን ጋር እንደሚዋጉ እንደፈለጉ ግን ተአምር ነው ለመዋጋት የተዘጋጀ ኃይል የለም ስለዚህ አላማው ምንድነው ነው ይሄ የጦርነት ቅስቀሳና አላማ እዛ ውስጥ ቁጭ ብለው እዛ ውስጥ ተወሽቀው ለመኖር ያቀዱት ስለሆነ መላው የኢትዮጵያ ህዝብ ይሄ ሴራ ይሄ ተንኮል ይሄ አውዳሚ ቅስቀሳ በየፈርጁ እንዲታገለው አሳስባለሁ ሶስተኛ በዚህ መሃል ምርጫና አካሄዳለን ደሞ ይላሉ መብታችን ነው የክልል ምርጫና አካሄዳለን ይላሉ ከሩቁ ሲታይ ምርጫ ማድረግ ምን አለበት የሚባል እሳቤ ሊመጣ ይችል ይሆናል ነገር ግን በተንኮል የተለወሰ መሰሪ አላማ ያለው ነው ይሄ ያሁኑ ምርጫ እነት ምርጫ ቢፈልጉ ህገ መንግስቱ በሚፈቅደው መሰረት እነሱ ባረቀቁት ህገ መንግስት የምርጫ ቦርድ አቋቁመዋል ቀደም ብለው ባንከስ 102 መሰረት በአገሪቱ ውስጥ በአገር ደረጃም ይሁን በክልል ደረጃም ይሁን መካሄድ ያለበት ምርጫ ቦርድ ያካሂድ ብለው ራሳቸው እጃቸው አውጥተው በህገ መንግስቱ መሰረት ምርጫ ቦርድ አቋቁመዋል ሌላ አካል ምርጫ ሊያካሂድ አይችልም በህገ መንግስቱ መሰረት ይሄንን ጥሰው የራሳቸው ምርጫ ያካሄዱ ይገኛሉ ይሄ ምርጫ እንግዲህ ምርጫ ከተባለ ከወጣለት እንግዲህ ማንም ሰው በእድርም ምርጫ ሊያካሂድ ይችላል በጉልትም አካባቢ ምርጫ ሊያካሂድ ይችላል እንደሱ አይነት ምርጫዎች ሊሆኑ ይችላሉ እንጂ ህገ መንግስቱ የሚፈቅደው ህጉ የሚፈቅደው እነሱ የፈረሙበት ህገ መንግስት እነሱ የተስማሙበት ህገ መንግስት ምርጫ ግን ሊሆን እንደማይቻል መታወቅ አለበት አላማው ግልጽ ነው ምርጫ አካሂደዋል የትግራይ ህዝብና የራሱን ውሳኔ ስለወሰነ ተነጥሎ ከሌላው ኢትዮጵያዊ ወገኑ ተነጥሎ የራሱ ውሳኔ ስለወሰነ
የራሱ የግል አስተዳደር ፈጥሮ ነሱ ዲፋክቶ ስቴት ይሉታል የተነጠለ መንግስት ማለት ነው ዲፋክቶ ስቴት መሰረተ ብለው ለማወጅ ያሴሩት ሴራ ነው ስለዚህ አላማቸው ለመገንጠል ነው እንግዲህ ወደ አራተኛው ነጥብ ልምጣ መገንጠል ምንድነው ድሮ ተማሪዎች ነን የራስን እድል በራስ የመወሰን እስከ መገንጠል ድረስ መብት ነው እንል ነበር ብለናል ነገር ግን ያደግን ስንሄድ ያየነው ስንሄድ መገንጠል ምንድነው ጥቅሙስ ምንድነው ፋይዳው ምንድነው እያልን ስንሄድ ግን ፋይዳ የሌለው ዋጋ የሌለው ተልካሽ ሐሳብ መሆኑ እየተገነዘብ መጥተናል መገንጠል ማለት ምን ማለት ነው ለምሳሌ እጃችን ብናይ አምስት ጣቶች አሉት ተባብሮ ቁም ነገር ይሰራል ይወጣል ይወርዳል ይጽፋል ይፈጥራል ያንዳንዱ ከገነጠል ነው ግን ደምዳማ ነገር ነው የሚሆነው ምንም ሊሰራ አይችልም ናውላት ሊያፈርስ ይችል ይሆናል እንጂ ቁም ነገር ሊሰራ አይችልም ስለዚህ መገንጠል ይሄ ማለት ነው መገንጠል ማለት ማነስ ትንሽ መሆን መራቅ ማለት ነው በመገንጠል የሚፈታ ችግር የለም በመገንጠል የሚፈታ ችግር ቢኖር ኖሮ ኤርትራውያን ወንድሞቻችን ዛሬ በብልጽግና በዲሞክራሲ በእኩልነት እናያቸው ነበር መገንጠል መፍትሄ ቢሆን ኖሮ ደቡብ ሱዳን ፍትህ ናይ ነበር መገንጠል ቁም ነገር ቢኖረው ኖሮ የተገነጠለችው ሰሜን ሶማሊያ እድገት ናይ ነበር መገንጠል መፍትሄ ሊሆን አይችልም መፍትሄ ሊሆን የሚችለው ችግር የፈጠረውን ነገር አንጥሮ አውጥቶ ለነዛ ችግር ተባብሮ ተደጋግፎ ጠንክሮ ፍትህ ማምጣት ነው ንሱም ዲሞክራሲ ፍትህ እድገት ይሄ ነው ማንንም ሰው የሚፈልገው እኩልነት ይሄ ነው ማንንም ሰው የሚፈልገው እነዚህ ደግሞ በተባበረ ክንድ ሊፈቱ ይችላሉ ብዬ ነው የማምነው ስለዚህ ህወሓት እየተከተለ ያለው አላማ ተነጥሎ ብቻ ሳይሆን የተነጠለ ዲፋክቶ መንግስት ፈጥሮ ለመቀጠል ነው ይሄ ለማሳካት ደግሞ ኢትዮጵያን ማናጋት ኢትዮጵያን ማፈራረስ ኢትዮጵያን ማዳከም እንደ ቅድ ይዞታል ምክንያቱም ጠንካራ ኢትዮጵያ ካለች የተገነጠለ አላማው ግብ አይመታም የሚል እሳቤ ስላላቸው ይሄ እሳቤ ከነ ግብጽም ያገናኛቸዋል ከሌሎች የውጭ ኃይሎችም ያገናኛቸዋል ይሄንንም ጠንቅቀን ማወቅ ያለብን ይመስለኛል ስለዚህ አሁን ፈንቅሎች ይሄንን የህወሓት ሂደት አካሄድ የህወሓት አመራር መሰሪ ስራ ከሁላችን በበለጠ ጠንቅቀው አውቀው መፍትሄ ለመፈለግ በወጣት እድሜያቸው በመንቀሳቀሳቸው በሁላችን ዘንድ የኢትዮጵያ አንድነት በሚፈልግ የኢትዮጵያ እድገት የሚፈልግ የኢትዮጵያ ብልጽግና የሚፈልግ የኢትዮጵያ መግነን የሚፈልግ ማንም ሰው ሊተባበራቸው ሊረዳቸው አይዟችሁ ሊሏቸው ይገባል በዚህ በተባበረ ትግል ኢትዮጵያ እንደገና ትንሳኤዋን ታያለች ትበለጽጋለች ታድጋለች ለሌላም ትተርፋለች አመሰግናለሁ የራያ ህዝብ ጥያቄ መመለስ ነበረበት
የራያ ህዝብ ምን ይፈልጋል? የራያ ህዝብ ምንድነው ፍላጎቱ? አላማ ምንድነው ትግላችን የሚለው ላለፉት ሁለት አመታት በተለይ ስበራያ በሚል የወጣት አደረጃጀት ፈጥረን سنንቀሳቀስ ቆይተናል። በዚህም ከፍተኛ የሆነ ጥፋት ተፈጽሟል። በተለይ ስበራያ በየጊዜው ካሉበት የታደኑ ሲታሰሩ ሲገደሉ ሲሸማቀቁና ከፍተኛ የሆነ ሰብአዊ ጥሰት ሲፈጸምባቸው ቆይቷል። በዚህም በተለይ ከአንድ አመት አካባቢ 17 ወንድሞቻችን አቸው በተለይ ራያ አላማጣ ላይ አስፓልት ላይ በጠራራ ፀሐይ ነው የተገደሉት። በዚህ በስበራያ የትግል እንቅስቃሴ ሂደት በርካታ ከ2100 በላይ ወጣቶች የስበራያ ወጣቶች በዚህ ሰዓት በተለያዩ የትግራይ አካባቢዎች በእስር እየማቀቁ እየተንገላቱና ከፍተኛ ሆነ ሰብአዊ መብት እየተፈጸመባቸው ነው ያሉት። ሰብአዊ መብት ጥሰት ከ200 በላይ ወጣቶች አካለ ጉዳሎ ሆነዋል። በዚህ ሰዓት ባለፉት በሁለት አመት የትግል ሂደት በተፈጠረው የትግል ሂደት በርካታ ወጣቶች በተለይ ስበራያዎች ቀያቸውን ጥለው ካደጉበት ከተወለዱበት ቀያቸውን ጥለው ተሰደዋል። በዚህ ሰዓት በርካታ ወጣቶች በአማራ ክልል በራያ ቆቦና በመርሳ መጠለያ ይኖራሉ። በዚህ ሰዓት ይገኛሉ። አብዛኞቻቸው ደግሞ በማንነታቸው ብቻ ሲገፉ ራያ ለቀው በተለይ ወደ አረብ አገራት ተሰደዋል። ይህ ሁሉ ስናደርግ በተለይ ትግራይ አካባቢ ቅሬታ ነበር። በነገራችን እንደ ስበራያ ማጠቀለ እንደ ራያ ህዝብ የትግራይ ህዝብ እንዲደራጅ እንፈልጋለን። ራያዎች ብቻ አይደለም ላለፉት 30 ኦልሞስት 30 ምናምን አመታት እኛ 30 አመት ነው ምንለው ሁለት አመት ጨምሮ የከለውጥ ሂደት በኋላም የራያ ህዝብ ማጠቀለ የትግራይ ህዝብ እየተገፋ ከፍተኛ የሆነ ጉዳት እየደረሰበት ያለ ማህበረሰብ ነውና እኛ ሌላ ተልኮ የለንም። ጥያቄያችን ምንድነው? የራያ ህዝብ ማንነቱ እንዲከበር ነው። በቋንቋ እንዲማር ነው። የፖለቲካ ተሳትፎ እንዲኖረው ነው። ላለፉት 30 አመታት የራያ ህዝብ የፖለቲካው ክልናል ነበረው። የልማት ተጠቃሚ አልነበረም። ራያ ላይ ከሚገኙ 40 ሚሊዮን ኢንቨስተሮች 38ቱ የቲፒኤልኤፍ ኤሊቶች ናቸው። ሁለቱ ብቻ የራያ ተወላጆች ናቸው። የራያ መሬት ይታወቃል። ከፍተኛ የሆነ ከርሰ ምድርና የገጸመ ውሃ ባለቤት ነው። ከፍተኛ ሪሶርስ አለ። ነገር ግን እዛ ያለው ገበሬ በልማት እንዲጠቀመው አይደረግም። የገበያ ትስስር አይፈጠርለትም። የራያ ተወላጆች ተምረው ከቴክኒክና ሙያ ተምረው ከዩኒቨርሲቲ ተመርቀው ወጥተው የስራ ዕድል አይፈጠርላቸውም። ራያ ላይ ቀያቸውን ጥለው ነው የሚሰደዱት ወደ ሌላ አካባቢዎች። ስለዚህ የኛ ጥያቄ የፍትህ ጥያቄ ነው፣ የማንነት ጥያቄ ነው። የማልካም አስተዳደር ጥያቄዎች አሉ። የማንነት ጥያቄ ሲፈታ ዘናብሮ የሚፈቱ ጥያቄዎች ይኖራሉ። ሌላ ተልኮ የለንም። በተለይ በቲፒኤልኤፍ ላይ የሚደረጉ አንዳንድ የስም ማጥፋት ዘመቻዎች አሉ። ትግራይ ጠል የራያ ትግል ትግራይ ጠል ተደርጎ የሚታይበት ግልጽ መሆን አለበት። ከዚህ በኋላ ፈንቅል ትግራይ ተቋቁሟል። በጋራ ነው መሰራው። ግልጽ ሆኖ ግልጽ የሆነ አቅጣጫ ተቀምጦ የራያ ህዝብ ምን ይፈልጋል፣ አጠቃላይ መላ ትግራይ ህዝብ ምንድነው የሚፈልገው የሚለውን በጋራ ተግባብተን ቁጭ ብለን ተማምነን በጋራ እንታገላለን። የራያ ህዝብ 100% ተደራጅቷል። ለማንነቱ እየታገለ ነው ያለው። በዚህ ሰዓት ብዙ መስዋዕት ከፍሏል። ከዚህ በኋላ እንታገላለን። ጥያቄያችን ምላሽ እስኪያገኝ ድረስ ከደም ጠብታ ነው የምንታገለው። በቀጣይም ከፈንቅል ትግራይ ጋር በጋራ ሆነን የምንሰራቸው ስራዎች ይኖራሉ። ለተሰጠኝ ድል በጣም ነው የማመሰግነው። ፈንቅል ከፖለቲካ ድርጅት በምን ይለያል? የትግራይ በዚህ ሰዓት ምን ይፈልጋል? የትግራይ ተወላጆች አዲስ አበባ ደህንነታቸው ምን ላይ ነው የሚሉና አንዳንድ ነገሮች ለማብራራት እሞክራለሁ። ስለዚህ ፈንቅል ከፖለቲካ ድርጅቶች የሚለይበት ምንድን ነው? ፖለቲካ ድርጅት ማለት በህገ መንግስቱ በተቀመጠ መስፈርት መሰረት እውቅና በምርጫ ቦርድ ተሰጥቶት በምርጫ የሚወዳደር ድርጅት ነው ወይም አካል ነው። እኛ ፈንቅሎች ግን ከዚህ የተለየን የወጣቶች አደረጃጀት ለውጥ ፈላጊ ኃይል ነው። በምርጫ ቦርድ የተሰጠን እውቅና የለም። እኛ እውቅናችን ከህዝብ ነው። እውቅናችን ከለውጥ ፈላጊ ኃይል ነው ማለት ነው። ለውጥ ፈላጊ ኃይል ሲል ነው ይሄ መንግስት ማለት አይደለም። ማንኛውም ለውጥ የሚፈልግ አካል እኛን እውቅና ይሰጣል ማለት ነው። ስለዚህ እዚህ ላይ ብዥታ እንዳይኖር ፈንቅል በምርጫ ቦርድ የተመዘገበ አደረጃጀት ሳይሆን የወጣቶች አደረጃጀት በራሱ የሚንቀሳቀስ
በህቡም የሚንቀሳቀስ ነው ማለት ነው። ትግራይ በዚህ ሰዓት ምን ትፈልጋለች? ልማት ወይስ ምጥበት? አንድነት ወይስ መበታተን የሚለው ይግልጽ ነው። ማንኛውም ህዝብ ጦርነት የሚፈልግ የለም። ስለዚህ ትግራይ የሚያስፈልጋት አንድና አንድ ብቻ ነው። ሰላም፣ ልማት፣ ዲሞክራሲ ነው የሚፈልገው የትግራይ ህዝብ። ስፔሻሊ ደግሞ አንድነት ላይ በአለም ታሪክ ላይ ዶክተር አረጋዊ ተናግረዋል ተገንጥለው ኃይለኛ የሆነ የተጠቀሙ ህዝቦች የሉም። እኔ ታሪክ አስተማሪ ነኝ። በአሜሪካውያን 5 አመት ጦርነት አድርገዋል። ዘአሜሪካን ሲቪል ዋር የሚባል አለ። ነጻነታቸው ከእንግሊዝ ካገኙ በኋላ ሰሜኖችና ደቡቦች ወደ ጦርነት ነው የገቡት። ደቡቦች በጀፈርሰን ዳቪስ የሚባል መሪ እንገነጠላለን አሜሪካ ታስፈልገንም አሉ። ኖርዘርነር ሰሜኖች ደግሞ ኖ በአብርሃም ሊንከን የሚመራው አንድ ነው ምን ሆነው አሉ። ኢሚዲየትሊ እነዛ ሳውዘርነርስ ሳው ደቡቦቹ የራሳቸው 14 መንግስታትን አወጁ። ሰሜኖች አይደለም ብለው ጦርነት ገጠሙ። መጨረሻ ላይ አሜሪካ 500 ሺህ ህዝብ አለቀ በጦርነት በዛ ሲቪል ዋር። ብዙ መሰረተ ልማት ወደም። መጨረሻ ላይ ግን አንድ ሆኑ። አንድ ስለሆኑ ከአለም በኢኮኖሚ በሁሉም መስፈርት የተነከረች ሀገር ፈጠሩ። ስለዚህ ከመገንጠል የሚገኝ ጥቅም የለም። ከአሜሪካ መማር እንችላለን። አሜሪካ ያኔ ተገነጣጥለው ቢሆንሮ ዓለም እንደዚህ አያሽከረክሯትም ነበር። ስለዚህ አሜሪካ ኃይለኛ የሆነችበት ዋና ሚስጥር አለመገነጠላቸው። ወደ ምስራቅ አውሮፓ ምን ይድ ራሻ ስቲል ፓወርፉል ነች። ከራሻ የተገነጠሉ ራሻን ሳተላይት የሚባሉ ሀገሮች ነበሩ በምስራቅ አውሮፓ። ከተገነጠሉ በኋላ ከአፍሪካ በአውሮፓ ያለው ኢኮኖሚ ዝቅተኛ የሚባለው ምስራቅ አውሮፓ ነው። ከራሻ ነው የተገነጠሉ። ራሻ ግን ስቲል ፓወርፉል ነች። ከና አሜሪካ ጋር የምትወዳደር ነች። ስለዚህ ኢትዮጵያም የትግራይ ህዝብም ቢገነጠል ይጎዳል እንጂ ከመገንጠል የሚጠቀምበት ነገር የለም። ስለዚህ የትግራይ ህዝብ አሁን አይገነጠልም። ከየት ነው የሚገነጠለው? ለመገንጠል የሚፈልጉ ኃይሎች እነማን ናቸው? ያው የታወቀ ነው። እኛን የማንመራት ኢትዮጵያ ለምን ታዲያ 30 ዓመት እንደዛ ላሉ? ትናንት በስልጣን ኳርቻ ስለነበሩ ራሳቸው ጠቅላይ ሚኒስትር፣ ራሳቸው ውጭ ጉዳይ ሚኒስትር፣ ራሳቸው ጀነራል ስለነበሩ ኢትዮጵያ ኢትዮጵያ ይሉ ነበር። አይገነጠሉም። ዛሬ ኃይል ስልጣን ስላጡ ግን እንገነጠላለን። ትግራይ ዶሮ አይደለችም፣ ዝም ብላ አትገነጠልም። አዎ ስለዚህ ይሄም ገነጠላለን የሚለው ሐሳብ የትግራይ ህዝብ በኢትዮጵያ ወነት የሚደራደር አይደለም። ገጠር ሂዱና የኢትዮጵያ አብዛኛው የትግራይ ህዝብ ቤተክርስቲያን እዩ። ጉልላት የሚባል አለ ላይ ላይ ማየት ትችላላችሁ። በየትኛውም ቤት በየትኛውም ቤተክርስቲያን ባንዲራ አለ፣ አረንጓዴ ቢጫ ቀይ አለ። ያ የተጋረው ኢትዮጵያውያን ባንዲራ ማን ነው ያማራ ያለው? ማን ነው የሚንሊክ ያለው? የግለሰብ አንድ ብሔር ባንዲራ አለ። እሱም ባንዲራ የአባቶቻችን ነው የኢትዮጵያውያን ነው የሁላችን የሚገልጽ ነው። የትግራይ ህዝብ ግን በኮሙኒስት አስተሳሰብ የቻይና ጨርቅ አምጥተው ማሆል ላይ ኮብኮብ አድርገው ቀይ አድርገው ይሄ ባንዲራ ይሉታል። ይሄ ለትግራይ ህዝብ አይገልጽም፣ ስድብ ነው ለትግራይ ህዝብ። ይሄ ባንዲራ ነው ማለት ስድብ ነው ለትግራይ ህዝብ። የትግራይ ህዝብ በአረንጓዴ ቢጫ ቀይ ባንዲራ አይደራደርም፣ የአባቶቻችን ነው። ስለዚህ በዚህ ብታይ ነው የትግራይ ተወላጆች በአዲስ አበባ ደህንነታቸው። አሁን ውሃት የሚገርማችሁ ነገር ትግራዋይ እየታደነ ነው፣ ትግራዋይ እየተጨፈጨፈ ነው፣ ትግራዋይ ይላሉ። ውሸት ነው። ትግራዋይ በኢትዮጵያውነት ተከብሮ ነው የሚኖረው። እዚህ አዲስ አበባ ውስጥ ከአንድ ሚሊዮን በላይ የትግራይ ተወላጆች አሉ። ማንንም አይነካቸው። ከውሃት ጋር የሚላላክ ብሔር ብሔረሰቦችን የሚያናቁር በልማት ሰበብ ሌላ ስራ የሚሰራ በኢንቨስትመንት ሰበብ ኢትዮጵያን ለማፈራረስ የሚሞክር ያው ሊያዝ ይችላል። ማንኛውም ትግራይ ብቻም አይደለም ሊያዘው፣ ከሁሉም ብሔር እንደዚህ አይነት አመለካከት ያለው እየተያዘ ነው። ካልሆነ በስተቀር ግን የትግራይ ተወላጅ በአዲስ አበባ ማንንም ይነካው የለም። ሀገሩ ነው። በሀገር እኮ ማንንም አይነካም፣ ሁለተኛ ዜጋ አይደለም። ስለዚህ እነሱ እንደዚህ ሆነና ሰባካሪን ሰጣሃለን እንደዚህ ትግራይ ተነስ ምናምን የሚሉት ያው የተለመደ እየያቸው የተለመደ የውሸት የፖለቲካ ሴራቸው። ካልሆነ በስተቀር የትግራይ ህዝብ አሁንም በኢትዮጵያ ተረጋግቶ ነው የሚኖረው። አማራ ክልል ውስጥ ጎንደር ውስጥ 45000 የትግራይ ተወላጆች አሉ። ባህር ዳር አሉ። እንዴ የትግራይ ተወላጅ በ30 ዓመት እኮ የውሸት ልትርክ ስላመጡ ነው እንጂ ድሮ እኮ በመንግስቱ ኃይለ ማርያም ጊዜ የሰፈራ ፕሮግራም እኮ እናቃለንኛ። እኔ ጋምቤላ ነበርኩኝ አስተማሪ ሁኜ ፍኝዶ አቦቦ ኝኛ እንደሚባል ወረዳዎች ድሮ መንግስቱ ኃይለ ማርያም ወደዛ ይላካቸው
የሰፈራ ነዋሪዎች ናቸው በ77 ጊዜ ወንድሞቻችን እንኳን ደና መጣችሁ በሬ ከለላችሁንኩ ዘርንኩ ብሎ ነው የሰጣቸው ኦሮሞ ወላጋ ላይ ብትሄዱ አንገርጉቲ ወላጋ ይሄ አስካምቡ ድረስ ያለው ከጊዜ በኋላ ነው እንደዚህ ከመጡ በኋላ ነው እኛ አስበርሳችን እንድንጠላላ እንድንጠራጠር ያደረጉን እንጂ ኢትዮጵያውያን ተጣልተን አናውቅም እነሱ ግን አንድ የጎንደር ትግራዋይ ተጨፈጨፈ እንደዚህ ሆነ በዛን ጊዜ ትግራዋይ ብቻ ነው እንዴት ተጎዳው አማራ እኮ 80000 በንሻንጉል ጉሙዝ ላይ ሞተዋል 80000 ተፈናቅለዋል ብዙ ሞተዋል 1.1 ሚሊዮን ኦሮሞ ከሶማሊያ አልተፈናቀለም የትግራይ ህዝብ ብቻ ነው እንዴት ተፈናቀለው ለምንድን ነው የትግራይ ህዝብ ብቻ ነው የተፈናቀለው የትግራይ ህዝብ ብቻ ነው የተጠቃው የሚሉት እውነት ስለ ትግራይ ህዝብ አስበው ነው እንደዛ የሚሉት አላዳኑትም እኮ ግማሹ በቪኤት ግማሹ በፕሌን እኮ ነው ሩጠው ያመለጡ መቀሌ ላይ አድነውታል የትግራይ ህዝብ አሁንስ ሊያድኑት ነው የትግራይ ህዝብ በኢትዮጵያ እውነት አይደራደርም ማንንም አይነካው እነሱ ያመጡብን ጣጣ ካልሆነ በስተቀር ሳንበላ በላን ሳይሐልፍልን አለፈላችሁ ምክንያቱም የሀገሪቱ ኢኮኖሚ በሙሉ እነሱ ነው ያዙት ጥቂት ሰዎች ያዙት የትግራይ ህዝብን አልተጠቀመም የትግራይ ህዝብ አምስ የለው እነሱ ነው ጥላቻ አይፈጠሩብን ስለዚህ የትግራይ ህዝብ አሁንም በኢትዮጵያ እውነቱ በአዲስ አበባም ይሁን ደህንነት ተከብሮ ይኖራል ለዚህ ፈንቅል ይሰራል ማንኛውም የትግራይ ተወላጅ ችግር የሚደርስበት ካለ ወደ ፈንቅል ይደውል የሚመለከተው አካልኛ እናመለክታለን ዋስትና ሙሉ መንግስት እንደሚሰጠን ቃል ገብቶልናል ኑ ተነሱ ሀብታችሁ ሽጡ ቤታችሁ ሽጡ የሚባል ነገር የለም ወዴት ነው የሚሸጠው የነሱ ህንጻዎች ይያዛሉ የህዝብ ናቸው የነሱ ቤቶች አዎ ይያዛሉ ይያዝም ነው ማንንም የትግራይ ህዝብ ግን የትግራይ ወጣት ግን በኢትዮጵያ ክፍል ሰርቶ የመኖር መብት አለው ኢትዮጵያውያን ደግሞ ማንንም አይነካው እዚህ ላይ ግን ጥንቃቄ እናድርግ አሁን አማራ ክልል ሰርጎ ጎቦች ገብተው አማራን ትግራይ እንደገደለ በማስመሰል የትግራይ ነዋሪ ዛ እንዲገድሉ ሴራ ያደረጉ ነው ከዛ አማራ ገደለ እንዲባል ያው ፖለቲካ ታሪካ 97 እኮ እንደዛ አድርገዋል ሁለት የትግራይ ተወላጆች እዚህ ገድለው አማራ ገደለው ብለዋል ስለዚህ በዚህ ላይ ጥንቃቄ ማድረግ አለብን ማንኛውም ኢትዮጵያውም የትግራይ ተወላጅ የነበረው አቃፊነት እንዲቀጥል ነው በዚህ አጋጣሚ ጥሪን የሚያስተላልፈው የትግራይ ምሁራን የታሉ በእኔ አጠራር የትግራይ ምሁራን በሶስት ነው መከፍላቸው ሆድ አደር ምሁር አለ ያው ምሁር ተብዬ ካራባት ያደርግና የህወሓት ሪሰርች እየጻፈ ስለ ህወሓት ጀግንነት እየዘመረ ለሆዱ የሚኖር አለ ሁለተኛው ደግሞ አይተንፍሱ የሚባል ምሁር አለ አይተንፍሱ ማለት ያወቀ ዝም ምን አገባኝ ሶስተኛ ምሁር ደግሞ ግብግብ የሚገጥም ጀግና አለ አብዛኛው የትግራይ ምሁር ግን ሆድ አደር ነው ለሆዱ የኖረ የዩኒቨርሲቲ አስተማሪ ሆኖ ፒኤችዲ የሚባል ቅጥያ ተሸክሞ ህወሓት አንዴ ረዳት ፕሮፌሰር ተሰጣዋለች አንዴ ፕሮፌሰር ታረጋዋለች ጥናታው ጽሑፍ አቀረብኩ ይያለ ያልነበረ ያልተደረገ ሽለላና ፉኮራ በማቅረብ የህወሓት አምልኮ ከልት በመፍጠር የሚኖሩ ምሁራን አሉ። ስለዚህ አሁንም የትግራይ ምሁራን ጥሪ የማቀርበው ምሁር ማለት ለህሊናው የሚኖር ነው። አንድ ሰው ተማረ ማለት ለህሊናው ለሐቅ ለእውነት የሚኖር ነው። ለሆዱ የሚኖር ምሁር መሆን አይችልም። ስለዚህ ምሁራን በዚህ በኩል ህወሓትን እንድታገሉ በዚህ አጋጣሚ ጥሬና አቀርባለሁ እና አይተንፍሱ ደግሞ እንድትተነፍሱ እንድትተነፍሱ ነው በዚህ አጋጣሚ ጥሬን ማስተላልፈው የትግራይ ሚዲያ የህወሓት ልሳን ወይስ የህዝብ ልሳን የሚለው እንግዲህ ሚዲያ አካላት አላችሁ አንድ ሚዲያ ሲቋቋም አንድ ዓላማ አለው የሚዲያ ሚዲያ ማለት የመንግስት መነጽር ነው በህዝብና በመንግስት ብሪጅ ነው ድልድይ ነው የህዝቦችን ችግር ነክሶ በማውጣት መፍትሄን ያፈላልጋል የትግራይ ህዝብ ለዚህ አልታደለም እነ ድምጽ ወያኔ የትግራይ ህዝብ ችግር ሳይዘግቡ የወላጋና የኦሮሞ ችግር ነው የሚዘግቡት የራያ ላዛ የእንደርታ ላዛ የከለከለ ድምጽ ወያኔ ለኦሮምኛ ነው ሰዓት የሰጠው በጣም ያሳዝነው ነገር በ30 አመታት ውስጥ የትግራይ ህዝብ ሳይበላ አበላ ተብሏል ጠግበሃል ትግራይ በቃ ሞልታለች አድጋለች ተብሏል የሚገርማችሁ ነገር በትግራይ ቴሌቪዥን የተላለፈው በትግራይ ውስጥ በመስኖ ብቻ 246000 ሄክታር መሬት ለምተዋል ብለው አስተላለፉ 246000 ሄክታር መሬት
أرومية عندما تهاي سدست شهكتار مريت نوي لما وتبان بأرومية لو أرومية كل صفاتنا يتقال صفات أوراتو بأرومية كل اللي علو يوها أكرم وتنا بتقالي ست أربعة شرشلة أربعة هولة شهكتار مريت نو بمسنوي لما بهولة تمو أربعة سوست شيلنا بأربعة شهر لو ليجن نتيو إنكرين نزي ديجينو مي بالوت ديفلوبمنتال جورناليست لما تاو غازيت إنيا مالت ለመንግስት ያጨበጨበ የሚኖር ሳይሆን የህዝብ ነክሶ ነው እዛ ላይ ግን በቃ ስራቸው የካቲት ስመጣ መጨፈር ስለ የካቲት ማውራት እንጂ ስለ ህዝብ ችግር አውርተው አያውቁም። እንዲያውም በጣም የሚገርማችሁ ነገር ሞዴል ገበሬ ተብሎ ይሸለም ነበርና አንዲት ገበሬ 1.2 ሚሊዮን ካፒታል አስመዝግበዋል ተብለው ይሸለማሉ። ገበሬ ነች እንግዲህ የትረት ሸለሙት አዋሳ ሄዶ ተሸለሙ ከራያ አከባቢ ነው የሄዱት የተሸለሙት 14 ኢንች ቴሌቪዥን ነው ከዛ ጋጣሚ ትግራይ ውስጥ ጋዜጠኛ ሲቀበላቸው ቃለ መጠይቅ ያደርግላቸዋል እርሶ ሞዴል ገበሬ ተብለው 1.2 ሚሊዮን ብር በማስመዝገብ ለማታዊ መንግስታችን ደግሞ ለማታዊያን ገበሬዎችን ይሸልመልና 14 ኢንች በመሸለሙ ምንድነው የተሰማውት ሲል እንዲያው ለቴሌቪዥን መግዣ ገንዘብ አልነበረኝም በጣም አመሰግናለሁ የሱን እንግዲህ 1.2 ሚሊዮን ብር ያለው ለቴሌቪዥን መግጃ አያጣማል መኪናም ይገዛል እንደዚህ ያደረጉ ነው ህዝባችን የተጫወቱት አንድ ፓፓያ የተከለ ገበሬ 40 ፓፓያ ያለው ሁለት ዘይቱን የተከለ ገበሬ በቀለም ተዋል ወደ ገበያ በማውጣት ካፒታሉ ከፍ አድርገዋል 80 ሺህ ባንክ ላይ አስቀምጣዋል ይላል ያወራ በተጨባጭ ግን የለም ስለዚህ በትግራይ ውስጥ ሚዲያ የሚባል ነገር የለም ሚዲያ የህዋት ልሳን እንጂ የህዝብ ልሳን በትግራይ ውስጥ የለም የሚል ሐሳብ ነው ያለን። የህዋት ታጋዮች የት ናቸው? ታጋይ በህዋት በሶስት ነው የሚከፈሉት የህዋት ታጋዮች። እውነተኛ ታጋዮች፣ አስመሳዮች፣ እውነት ታግለው መጨረሻ ላይ የተሸኙ። ስለዚህ የህዋት ታጋዮች አብዛኞቻቸው እነዛ ትክክለኛ ታጋዮች አሁን የሉም። አለት ላይ ሆነው የትግራይ ህዝብ ቦምብ ፈንጅ ቦምብ ሲያስረግጡ የነበሩ ላይ ነው በስልጣን ያሉት እንጂ አብዛኞቻቸው ከነሱ አመለካከት የወጡ ወይ ተረሽነዋል ወይ ተባረዋል ወይ በጥሮታ ሰበብ ተሰናብተዋል። የሚገርማችሁ ነገር 120 ሺህ አካል ጉዳተኞች አሉ። ህወሓት ለነዚህ እንኳን አልራራችም። መቀሌ ላይ ብትሄዱ እግሩን የተቆረጠ 350 ብር ማትሰጠው ቦር። እነሱ ግን ሚስቶቻቸው አውሮፓና አሜሪካ ልከው ነው ሽቶ የሚገዙት። የፈረንሳይ ውድ ሽቶ ለመግዛት ይሄዳሉ የነሱ ኡቁብተኞች። ያ ጀግና ትናንት እግሩን የተቆረጠ አይኑን የጠፋ ግን አታስፈልገንም ተብሎ 1983 ዓመተ ምህረት 4000 ብር በመስጠት ነው የሸኛቸው። ስለዚህ ህዋት ታጋዮቿም አትዘክር። ታጋዮች በዚህ አጋጣሚ በትግራይ ውስጥ ያላችሁ ድሮ ታጋዮች አሁንም ፈንቅልን አግዙ። ፈንቅል የናንተን የታገላችሁለት አላማ ከግብ ለማድረስ እየሰራ ነው የሚል ሐሳብ አለ። የትግራይ ህዝብ ችግር መንስኤው ምንድነው? መፍትሄውስ ምንድነው? አንድና አንድ ብቻ ነው። የትግራይ ህዝብ የታገለለት አላማ በጥቂቶች ስለተቀለበሰ እነዛ የሰፈር ስብስብ ያ የስብሐት ዳይናስቲ የሚባል አሽቀንጥሮ በመጣል አዲስ ህዝባዊ መንግስት በህዝብ የተመረጠ መንግስት በመመስረት መፍትሄ ያመጣል ብለን እናስባለን። ትግራይ ውስጥ ያለው መሬት የህወሓት ወይስ የህዝብ በለስ ማን አጠፋው? እንግዲህ መሬት በኢትዮጵያ ትልቁ ሀብት መሬት ነው። ትግራይ ውስጥ ስፔሻሊ በእርሻ የሚታወቁ አከባቢዎች በህወሓት ስር ነው ያሉት። የሰበራያ ተወካዩ አንድ የሆነ ነገር ብሎ ነበር። እንደርታ አከባቢ፣ ወጅራት፣ ራያ፣ ሽሬ፣ ሕሞራ እነዚህ በኢንቨስትመንት ሰበብ ባላባቱ ከመሬቱ እየተፈናቀለ በትንሽ ልካሽ ሪዝ 20 ሺህ እና 30 ሺህ ብር እየተሰጠ ባላባቱ እንዲ ገፋና የህወሓት ካድሬዎች እንዲጠቀሙ ተደርጓል። የሚገርማችሁ ነገር የእንደርታ መሬት መቀሌ የምትባለው ትልቅ ከተማ ያለችው ባላባቱ ጠፍቷል። በእንቁላል ዋጋ ነው መሬት ካሳ የተሰጠው የእንደርታ ገበሬ። እንቁላል ዋጋ በሁለት ብር ከ20 አይና ለም የሚባሉ አከባቢዎች ስራዋት፣ አሸጎዳ፣ ድድባ ደርጋ አጀን የሚባሉ አከባቢዎች ያ መሬት በሙሉ ቤት የተሰራላቸው የህወሓት ካድሬዎች ነው ያለው። አንድ የህወሓት ካድሬ 9 ቤት ያለዋል ለኔ ያቃሉ በማስረጃ 9 ቤት ሰውት። እንግዲህ የነዚህ ስርቆት እኮ አይን ያወጣ ነው። አንድ ሁለት እኮ ይደረጋል 9 ያክል አንድ ቤት አንድ ሰው ሲተሰቡት። እንግዲህ ባላባቱ ግን ተፈናቅሎ
ልጆቹን ሳውዲ በየበራው እየተከራተቱ ነው ያለው ስለዚህ ትግራይ ውስጥ ያለው መሬት አሁንም በህዝብ ሳይሆን በህወሓት ስር ነው ያለው ይህ ፈንቅል ለማስተካከል ይሰራል በለስ ማና ጠፋው እንግዲህ በለስና የትግራይ ህዝብ ስፔሻሊ ደግሞ የራያ ወጅራት የንደርታ ህዝብ በይበልጥ ደግሞ የአጋብ ህዝብ ቁርኝነት አለው በለስ ማለት የትግራይ ህዝብ የምግዋስትና የሚያረጋግጥበት ነው ስፔሻሊ በራያ በወጅራት በለስ ትልቅ ትርጉም ነው ያለው በጋበጋ ሲሆን ለከብቶች ለግመሎች ቀለብ ነው ክረምት ክረምት እስከ ታህሳስ ድረስ ምግብ ነው ይህ ብቻ አይደለም የተፈጥሮ ምህዳር ለመጠበቅ መሬት እንዳይሸረሸር በለስ ትልቅ ጥቅም ይሰጣል በለስ ማለት ለወጅራት ለራያ ለንደርታ ህይወቱ ነው ህወሓቶች ግን አስርበህ ግዛ በሚል ፖሊሲያቸው በለስን ለማጥፋት ሰሩ ይህ የመሰለ የተፈጥሮ ሀብት ህዝብን ሳያስፈቅዱ ኮቺኔል የሚባል ትል ከደቡብ አፍሪካ በማምጣት ረጭበት አሁን በለስ ተረት ተረት ሆነ ከብቶች የለም አሁን ፍየል የለም ግመል የለም ራያ ወጅራት ስለዚህ በለስ ሆን ተብሎ ነው እንዲጠፋ የተደረገው እስካሁንም ይቅርታ አልጠየቁም ወይ ካሳ አልሰጡም ወይ ዳግም እንዲመለስ ምንም አይነት እንቅስቃሴ የለም ስለዚህ የበለስ ጉዳይ በጣም ትልቅ ነገር በጣም ያሳዝናችሁ ነገር አንድ ዶክተር ሰለሞን የሚባል መቀለ ዩኒቨርሲቲ አለ ስብሰባ ነበርና በለስ ወደ እርሻ ማሳ እየገባ ስለሆነ አረም እየሆነን ነውና ናጥፋው የሚል ጥያቄ ይመጣል ስብሰባ ከተደረገ በኋላ በምን ይጥፋ ሲባል በሰው ጉልበት ኖ ከሜክሲኮ ትል አምጥተን እናጥፋው የሚል በሁለት ግሩፕ ይመደባል መጨረሻ ላይ አይ በትል ካመጣ ነው ኦሬዲ ተረተረት ይሆናል በለስ ይጠፋል መልሰን ላናገኘው እንችላለን ስለዚህ ለገበሬዎች ስልጠና ይሰጥና በጉልበት የሚወገድበት ይፈጠር ተባለ እንደዛ ተወሰነ ያለ ግን ህወሓቶች 50000 ዶላር በፋኦ በማስከፈል ከደቡብ አፍሪካ ጆሃንስበርግ ትሉ በማምጣት በመቀለ ዩኒቨርሲቲ ትሉ በማባዛት ሙኮራ የጀኖሳይድ በራያ ህዝብ ተደረገ በወጀራት ህዝብ ተደረገ እንዲህ ሳይንስቶች መድኃኒት አግኝተው በአይጥ ላይ እንደሚሞክሩት በለስም በራያና በወጀራት ህዝብ ነው የተደረገው ከዛ በኋላ የራያ ህዝብ የወጀራት ህዝብ አሁን በጣም ነው የሚያሳዝናችሁ ኑሮ ተመሰቃቅለዋል